ለሁለት ዓመት ያክል በትግራይ ውስጥ ተዘግተው ከነበሩ ባንኮች በአሁኑ ሰዓት ወጋገንና አንበሳ ባንክ አገልግሎት መስጠት ጀምረዋል። ነገር ግን የኢትዮጵያ ንግድ ባንክ እስካሁን ድረስ እንደምትመለከቱት አገልግሎት መስጠት አልቻለም። የመብራቱ የስልኩ ሁሉም ደህና ነው። ባንክ ዋናው ማሰሪያው ግን ባንክ ነው። አሁን የኢትዮጵያ ንግድ ባንክ ከሁሉም ባንኮች አስቀድሞ የነበረ ነው። ገንዘባችን አውጥተን እንኳን መጠቀም ሳንችል ቤተሰባችን ጭምር በረሃ በእርዛት በችግር ነው ያለ ነው። አሁን የነበርኩ ባንክ ወጋገን ትንሽ ነበረኝ። እሷንም ወረፋ ይዘን ነበር። እነሱ ይሻላሉ፣ ትንሽ ጀምረዋል። በጣም ብዙ ችግር ነው የደረሰው ያለው ህዝቡ ከተዘጋው ጊዜ ጀምሮ። አሁን ደግሞ በባሰ ብዙ ተስፋ ነበረው። ምንም እስካሁን የኢትዮጵያ ንግድ ባንክ ምንም አልጀመረም። የፌዴራል መንግስት ለዚህ ትኩረት መሰጠት ነበረበት የሚል ሀሳብ ነው ያለኝ። አሁን በኢትዮጵያ ንግድ ባንክ ብዙ ብር አለኝ፣ በሌላ ባንክም ብር አለኝ። ግንም ቁጥር ብቻ ነው የሆነብኝ። ልጠቀምበት አልቻልኩም፣ ላወጣው አልቻልኩም፣ በችግሬ ሊደርስልኝ አልቻለም። ስለዚህ እኔ በወኪልም ተቸግሬያለሁ፣ እንደ ትግራይ ህዝብም እንደ ህዝብም ተቸግሯል። በጣም ምንም ማድረግ አልቻለም። በጣም ከፍቶታል። ከማንም በላይ ሰው የሚተማመን የነበረው በንግድ ባንክ ነው። ሆኖም ግን በንግድ ባንክ ላይ ምንም ተስፋም የለውም፣ ሊከፍትም አልቻለም። ስለዚህ በጣም የሚያሳዝን ነው። እንደጠበቅ ነው አይደለም ሁሉም ነገር። ሁለቱም አመት ገንዘብ ተከልክለን ነበረ። አሁንም ቢሆን ተጀምሯል ተብሎ ለሚዲያ ይሰራጫል። የኢትዮጵያ ንግድ ባንክ ግን እስካሁን ድረስ ስራውን አልጀመረም። ስራው ባለመጀመሩ በዚህ በዓል ውስጥ ብዙ በጉጉት ይጠብቅ የነበረ የትግራይ እና የመቀሌ ህዝብ እድሉን መጠቀም አልቻለም። ደስታውን ሰላሙን ለማጣጣም ብለን ያሰብነው ነገር አልተሟላም። ስለዚህ የኢትዮጵያ ንግድ ባንክ አሁንም ወደ ትክክለኛ ስራው እንዲገባና ህብረተሰቡን እንዲያገለግል በዚህ አጋጣሚ መጠየቅ እፈልጋለሁ። በተለይም አብዛኛው በትግራይ ውስጥ ያለው ህብረተሰብ የኢትዮጵያ ንግድ ባንክ ተጠቃሚ ነው። ነገር ግን እስካሁን ድረስ ገንዘቡን ባስፈልገው ሰዓት አውጥቶ መጠቀም አልቻለም። ማለት የሁሉ ማህበረሰብ ብር አለው፣ ብዙ ብር ነው የነበረው ነው በየአካውንቱ በየባንክ ቤቱ ማለት ነው። ግን አውጥቶ መጠቀም አልቻለም። በተለይ ደግሞ ኢትዮጵያ ንግድ ባንክ ትልቅ ባንክ ስለሆነ አገራዊ ባንክም ስለሆነ በአገሩ ተማምኖ የትግራይ ህዝብ አብዛኛው ህዝቡ እዛ ነው የሚጠቀም የነበረ፣ እዛው ነው አካውንት ያስከፈተ፣ እዛው ነው ብሩ ያጠራቀመው፣ እዛ ነው ምንም ማለት ከሰላም ስምምነቱ በኋላ ቶሎ ይከፈታል ተብሎ ተስፋ አድርጎ ነበር። ህዝቡም እንደ ተስፋ እንዳደረግ ነው ሊከፈት አልቻለም። ስለዚህ ማህበረሰቡ ተቸግረዋል። እኔ በበኩሌም በጣም በችግር ውስጥ ነው ያለው። እንግዲህ የኢትዮጵያ ንግድ ባንክ መላው የኢትዮጵያ ህዝብ እምነቱ በሱ ላይ ጥሎ ቀደም ብሎ በነበረው ሁኔታ ከግል ባንኮች አውጥቶ ገንዘቡን በጠቅላላ በንግድ ባንክ ነበር ያስቀመጠው። ሆኖም የንግድ ባንኩ አባሎችን በደንብ ማስተናገድ አልቻለም። በዓል በመጣ ቁጥር አብዛኞቹ ሰዎች ለበዓል የሚያስፈልጉት ነገሮችን በማከናወን በዓሉን በደስታ ያሳልፋሉ። የትግራይ ህዝብ ግን ልክ በዚህ ሁለት ዓመት ውስጥ ሲያሳልፋቸው የነበሩ በዓላትን አሁንም በችግር ላይ ሆኖ በዓሉን እያሳለፈ ይገኛል። በተለይ አሁን የጌታችን የኢየሱስ ክርስቶስ ልደት በዓል ነው። ትልቅ በዓል ነው። ትልቅ በዓላቶች ከሚባሉ አንዱ ነው የልደት የኢየሱስ ክርስቶስ ልደት በዓል ነው። አሁን ቢያንስ ገንዘባችን ያለው አውጥተን መጠቀም ነበረበት። ለበዓሉ የተለያዩ ነገሮችም ያስፈልጉ አሉ። እሱን አውጥተን መጠቀም ነበረብን። ገንዘብ እያለ ግን በችግር ላይ ነው ያለ ነው ማለት ነው። በችግር ላይ ነው ያለ ነው። አሁን የዚህ ሁለት ዓመት በዓል ሊቆጠር አይችልም። በዓል ማለት አንችልም። ማለት በጨለማ ውስጥ ነው ያለ ነው። አሁንም ትንሽ ተስፋ አለ። ሆኖም ግን አሁንም ጨለማ ነው። ማለት በዓል ነው። ህዝቡ ብር በማጣት ምክንያት የበዓል ስሜት የለውም። በጣም ከፍቶታል፣ ደብሮታል። ምክንያቱም የትግራይ ህዝብ በበዓል ጊዜ ቀርቶ በማንኛውም ጊዜም ማለት በተሻለ ሁኔታ የሚኖር የነበረ ህዝብ ነው። ስለዚህ በመከራ ውስጥ ነው ያለው ነው ባጭሩ። በዓሉ ለየት ባለ ሁኔታ ሰላም በታወጀበት አንዳንድ ሁኔታዎች በተጀመሩበት ቴሌ አንዳንድ ነገሮች ሁሉ መብራት በተጀመረበት ወቅት ደርሰናል። ህብረተሰቡ በዓሉን ለማክበር በቂ የሆነ ዝግጅት ለማድረግ የሚያስችለው የማቴሪያልና የኢኮኖሚ ሁኔታዎች ማግኘት ስላልቻለ ዝም ብሎ እንዳለፈው እንደተዘጋበት በዓሉን በማክበር ላይ ነው የሚገኘው ያለ እንጂ አሁንም የተሟላ ነገር ተገኝተዋል ማለት አይቻልም።